አንሱ ነበር ያልኩት፣ ቀኝ እጃችሁን አንሱ ነበር ያልኩት። ኦኬ ፋዘር ኢን ዘ ማይቲ ኔም ኦፍ ጂሰስ ክራይስት፣ በዚች እህቴ ህይወት ውስጥ ወደ አዲስ ምዕራፍ ወደ አዲስ ስርዓት የትንሣኤውን ህይወትና ክብር ልትለማመድ ልትገልጥ ወደምትችልበት አጥርተሃት ከክፉ አላቃት ካስቸገራን ነገር ሁሉ ነፃ አድርገ ወደ አዲስ ምዕራፍ ስለከተትካት አመሰግናለሁ። መንፈስ ቅዱስ በህይወቷ ስላረከው ድንቅ ነገር አከበርኩ። ይኸውልሽ እህቴ፣ የትኛውም ያለፉ ነገሮች በሙሉ ተዘግተው፣ አሮጌው ነገር ተዘግቶ በአዲሱ ህይወት በአዲሱ ክብር የምትመላለሽበት ብርሃን በፊትሽ ሆኗል። ከዚህ በኋላ ጸሎትሽ ይቀየራል፣ ቋንቋሽ ይቀየራል፣ ድርጊትሽ ይቀየራል፣ እንቅስቃሴሽ ይቀየራል፣ ሞገስሽ ይቀየራል። ምንድን ነው የነካት ይላሉ። ማነው ስም ያልሽ? ሜሮን። ምንድን ነው የነካት ይላል። ያ ብቻ እኮ አይደለም የሚገርመው፣ እስከ ዛሬ እኮ ሰርተሻል፣ እየሰራሽ ነው አይደል? ከዚህ በኋላ ግን የምትሰሪ ሁሉ ያፈራል፣ የምትሰሪው ነገር እጅሽ ላይ ይቀመጣል። እስከ ዛሬ ትሰራለች ትሰራለች፣ የት እንደገባ የማታውቂያቸው ገንዘብ ምናምን ትሰራለሽ እኮ፣ ግን ትይዋለሽ፣ ግን የት እንደገባ እራሱ አታውቂው። እግዚአብሔር ከዚህ ቀን ጀምሮ በረከትሽን ያው አደረገው። ከዚህ የተነሳ የምትሰሪው ይከናወናል። የምትሰሪበት ቦታ ላይ ሁሉ በከፍተኛ ፍቅር ይወዱሻል። ይሄ በሮንግ ፍቅር አይደለም፣ በትክክለኛ ፍቅር፣ በኖርማል ፍቅር ይወዱሻል። ያ ብቻ አይደለም፣ ደሞዝሽ ይጨመራል፣ እድገት ይሆናል፣ ከፍ ማለት ይሆንልሽ። በኢየሱስም ባረኩሽ። ተባረኪ፣ ተባረኪ። ኦኬ መጨረሻው አስሬ እየደወላችሁ ያቋረጣችሁ እናንተ ሰዎች አሁን በሰበን ኦትሪ ደውሉ ፕሊስ። ምስክርነት እንዳላችሁ አውቃለሁ፣ ግን በተቀመጠው ስልክ ቁጥር ብቻ ተጠቀሙ። ወይንም 571241481 በሚለው መደወል ይቻላል። እሺ፣ ሌላ ምስክርነት ያላችሁ ደውሉ፣ መመስከር ትችላላችሁ። አሁን የሆነባችሁ ሄሎ ሄሎ ሄሎ። አቤት፣ ማለበልኬን ነው። መሰረት ከቤሩት ለበኑን። እሺ መሰረት ከቤሩት ሌባ፣ ምንድን ነው የሆነው? መሰረት ልክ መጀመሪያ ስገባ በጣም መዝሙሩ ላይ በጣም ልቤ ተነክቶ ነበር፣ በጣም እያለቀስኩኝ ነበር። ከዛ መጨረሻ ላይ ቀኝ እጃችሁን አንሱ ስትል ቀኝ እጄን አንሱ እየጸለክ እያለ በጣም እያዛቀኝ እያስለቀሰኝ ነበር። አሁን ራሱ በጣም እያንቀጠቅብኝ። ኦኬ እግዚአብሔር ይመስገን። በጌታ በኢየሱስ ስም የህይወት ስርዓት መንገድሽ ሁሉ በጌታ በኢየሱስ ስም በእግዚአብሔር ክብር ተቀይሯል። ከዚህ ቀን ጀምሮ የተያዘ በፊትሽ የሚታገልሽ በህይወትሽ ላይ የሚያስቸግርሽ የትኛውም የእርግማን ኃይል ተነስቶ በተባረክሽበት በረከት መመላለስና መንቀሳቀስ ሆነልሽ። ነገርሽ ሁሉ እንደ ቃሉና እንደ ብርሃኑ ሆነ። በኢየሱስ ስም ተከናውኝ። ተባረክ እህቴ፣ ተባረክ። አሜን አሜን። እያየው ነው እያየው ነው እያየው ነው። ሜሊና በጣም እየሳኩ ነው እያላችሁ ያላችሁ ሰዎች እያየው ነው። መደወል ለማትችሉ እዚህ ጻፉ፣ አየዋለሁ። ምናልባት ኮመንቱ አስሬ ስለሆነ ወደ ላይ የሚሄደው ያየሁትን እናገራለሁ። እሺ፣ እጃቸው ላይ ዘይት የወጣባቸው በጣም ብዙ ሰዎች ናቸው። ለእናንተ ሰዎች መጸለይ ይፈልጋሉ። እጃችሁ ላይ ዘይት ልወጣ በጌታ በኢየሱስም። ከዚህ ቀን ጀምሮ መለኮት ከእሱ ጋር ያለ ሰው የሚሆነው ነገር ሁሉ በሕይወታችሁ ይሆናል። እጃችሁ የምትጭኑበት ነገር ሁሉ ወደ ፍሬ ይቀየራል። የምትነኩት ያፈራል። እግዚአብሔር ከእናንተ ጋር እንዳለ የሚያስታውቅ ልክ እንደ ዮሴፍ ዮሴፍ ጋር እግዚአብሔር ስለነበረ ሚነካ ሁሉ ያፈራል፣ ይከናወንለታል። ልክ እንደዛው ማለት ነው። እግዚአብሔር ከዮሴፍ ጋር እንደነበረ ዛሬ ከአንተ ጋር ከአንቺ ጋር እንደሆነ የሚታወቅበት የተገለጠ ነገር በምትሰሩበት ቦታ፣ በኑሯችሁ፣ በህይወታችሁ፣ በአገልግሎታችሁ እንዳለ እንዳለ ካልታወቀ ምን ያደርጋል? በኢየሱስ ስም የሆነባችሁ አሜን። ሄሎ ሄሎ፣ የእግዚአብሔር ሰው። አቤት፣ ማን ልበልኬን ነው? እኔ መቅደስ ነኝ ከቤሩት። መቅዲ ከቤሩት። ምንድን ነው የሆነው መቅዲ? አንተ እየጸለይክ ረጅም ማፋ
ማፋሸቅ የለም ማቆም የማትችለው ማፋሸቅ በጣም የሚያፋሸቅ ለሰዎች ሁሉ ስጸል እኔ እያፋሸቁ ነው የሚገርም ነው የሚገርም እና በጣም ነው የሚያፋሽቀኝ። ማቆም አልችልም። ደግሞ ምስክርነት ደግሞ አለኝ። እሺ፣ ምንድነው ምስክርነትሽ? ምስክርነት እኔ ከዚህ በፊት እንደዚሁ ስትጸልይ በጣም ያፋሸከኝ ነበር። እንደዚሁ እያፋሸከኝ ነው ብዬ ስልክ ጸለይክልኝ። ቤተሰቦቼ በጌታ አልነበሩም። እህቴ ሮብ ለታይሁን ማክሰኞ ደወለችና ጌታ መምጣት ወደ ጌታ ቤት መምጣት ፈልጋለሁ በቃ ወስኛለሁ አለች። አንድ ቀን መስክሬ አላውቅም። እኔ አዲስ ነኝ፣ አንድ አመት ከምናምን ነው ወደ ጌታ ከመጣሁ፣ ግን መስክሬላቸው አላውቅም። እነሱ እንደውም መቀበሪያ ልታሳጭን ነው ወይ ምናምን ብለውኝ ነበረ። እሱ ማለት ነው። እሺ። እና በህልሟ ተጠፍ ንጋ ማለት በብረት ታስሬ በአራት ቦታ ታስሬ ጀርባዬ፣ እግሬ፣ ወገቤ በቃ መውጣት በማልችልበት ሁኔታ ውስጥ ታስሬ በብረት መፍለት በማልችልበት ሁኔታ ውስጥ ገብቼ በህልሜ አይቻልም። አሁን ግን ወደ ጌታ ቤት መምጣት ነው የምፈልገው አለችኝ። ደስ ብሎ እዛ በኢትዮጵያ የማውቃቸው በጌታ የሆኑ ሰዎች አገናኘዋል። ይሄ አንድ ለእኔ ምስክርነት ትልቅ ነገር ዋው የሚገርም ነው። እና ሁለተኛው ምስክርነቴ በምሰራ ቤት ውስጥ በጣም ሞገስ ታገኛለሽ ብለኸኝ ነበረ እና ልነግርህ አልችልም። በቃ በጣም ነው የምንወድሽ። በቃ እኔ ልልህ እንጃ፣ እኔ ከነሱ እራሴ ደነግጣለሁ እንደዛ ሲሉኝ። እንወድሻለን፣ በጣም ነው የምንወድሽ። በቃ እኛ ጋር ለእነሱ ሲያመጡ ለእኔ እንኳን ማምጣት ጀመሩ። በእውነት ለራሴ ይገርም የእግዚአብሔር ስራ እያልኩኝ እና ይሄ ምስክርነት ነው። አሁንም የሆነው ነገር በጣም ነው የሚያፋሽከኝ። ምን ብዬ ልንገ ማቋረጥ አልቻልኩም እና አሁን በቃ እንድትጸልልኝ ወደ በጌታ ወጣትነቴ ዘመኔ በጌታ በቃሉ በቃ በጌታ ጨረስ ነው የምፈልገው። ወጣትነቴ ለጌታ በቃ ይሄ ነው በቃ መፈልገው። ጸልይልኝ ፓስተር። እሺ እናቴ፣ እጸልይልሻለሁ። ከእንደገና እዚህ ትምህርት ስለምናስተምር ለምሰሙ ሁሉ እንናገራለን። መማር የምፈልጉ ማደግ የምፈልጉ ለሚመጣው ሙሽራ ለንጥቀት ለጌታ ቀን መዘጋጀት የምፈልጉ ሁሉ እንድትማሩ እድሉን አመቻችተናል። ተመዝገቡ፣ ተማሩ። በዚሁ አጋጣሚ በእህታችን ምክንያት ለሁላችሁም ይሄንን ማስታወቂያ እነግራችኋለሁ። ደውላችሁ ተመስገኑ ተመዝገቡ። በዚህ ቁጥር አሁን በምነግራችሁ ቁጥር አሜሪካ የአሜሪካ ቁጥር ስለሆነ ስደውሉ ከአሜሪካ ውጭ ያላችሁ ፕላስ ዋን ማድረግ አትርሱ። 571-571-241-4812 እደግመዋለሁ። ፕላስ ዋን ታደርጉና 571-241-4812 እዚሁ አለላችሁ። የፓስተር ሱላን ስልክ ነው ይሄ። 571 እደግመዋል፣ 571-241-4812 መማር ለምፈልጉ በሙሉ በሙሉ በቃ መማር ለምፈልጉ በሙሉ ይህንን ስልክ ቁጥር ተጠቅማችሁ ቴክስት አድርጓት፣ ትመልስላችኋለች። እስኬጁሉን ታስይዛችኋለች፣ ትጀምራላችሁ። መልካም ይሆንላችኋል። የሚገርም ነው የሚገርም ነው። እንግዲህ ሞገስ ይሆንልሻል ብለህ ጸለይክልኝ፣ ሞገስ ሆነ። በቃ የሚገርም በሚገርም ሁኔታ አሰሪዎች ይወዱኛል። የሆነ እንኳን እቃ ሲያመጡ ለራሳቸው ብቻ ነበር፣ አሁንም ለእኔ ይመጣልኝ ጀመር። ያ ብቻ አይደለም፣ እህቴ ራሱ ደውላ ጌታን መቀበል እፈልጋለሁ አለችኝ። እሷ ራሱ እኮ ገና በጌታ አንድ አመቷ ነው እንደሰማችሁ። ጌታ ድንቅ ነው። አሁን እጸልያለሁ እህቴ፣ የትኛውም በህይወትሽ ሲከተልሽ የመጣ የእርግማን ኃይል ተሽሮ በመስቀል ተወግዶ ነገር ግን ሲዋሽ የነበረ ዲያብሎስ ተፋታሽውና አሁን በረከትሽን ብሩክነትሽን ወደምትገልጭበትና ወደምትለማመጅበት መግባት ሆነንሽ። ከዚህ ቀን ጀምሮ ፍሬሽ አያቋርጥም። የሚገርመው እንዲህ ይሆንብሻል። ይኸውልሽ በቃ ደስ ስላለም ብለው እስከ ዛሬ ሰጥተውሽም አድርገውትም የማያውቁትን ስጦታ ይሰጡሻል። አሜን ብለውኛል። እንደዚህም እግዚአብሔር ሰው ባለፈው ወር እንደዛ በቃ ደስ ስላለኝ ሰጠሁሽ ብላ። እግዚአብሔር በኢኮኖሚ በጣም እየወደቀ ነው፣ ለራሴ እየገረመኝ ነው። እውነት 100 ብር ጨምራ ሰጠችኝ። ከደሞ እኔ ራሴ ገረመኝ። በቃ ደስ ስላለኝ ነው የምሰጠች አለችኝ። የዛሬ ወር ራሱ በእውነት እግዚአብሔር ሰው እግዚአብሔር ይመስገን እህቴ፣ ደስ ብሎኛል።
አንቺ ደግሞ እግዚአብሔር እንደዚህ ሲባርክሽ ከዛ ላይ ደግሞ እዚህ መንግስቱ እየተሰራ ስለሆነ አስራቱን መቶ ስታገኝ አስሩ የእግዚአብሔር ነው። በአንቺ ምክንያት ለነሱም ልንገራቸው፣ በአንቺ ምክንያት እግዚአብሔር መልካም እያደረገላችሁ ከምትሰሩ የምታገኙ ሰዎች እዚህ እየተገለገላችሁ ነው፣ እየተጠቀማችሁ ነው። አስራት አይበላም፣ አስራት የእግዚአብሔር ነው። ከምታገኙት ውስጥ 10% አውጥታችሁ የመስጠት ባህሪያችሁን ተለማመዱ። ህግ እንዳይሆንባችሁ የመስጠት ባህሪያችሁን ተለማመዱ። በዚሁ አጋጣሚ ብዙ ሰዎች ጠይቃችሁናል፣ እዚህ ተጠቅመናል፣ መልካም ሆኖልናል እና በምንድን ነው መላክ የምንችለው ከዚህ በላይ አገልግሎቱ እንዲሰፋ ላላችሁ ሰዎች ፔፓል አለላችሁ። ፔፓል አለ። እሱም ፔፓል ተጠቅማችሁ የትኛውም ሀገር ላይ ያላችሁ እሱም ማድረግ ትችላላችሁ። ኢንኬዝ የማትችሉ ሰዎች ግን በ571241812 ላይ ደውላችሁ ፓስተር ሶላንን ኮንታክት አድርጓት ትነግራችኋለች። ከዚህ ቀን ጀምሮ እህቴ በጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር የጸጋ ክብር መጠን በህይወትሽ ይሆናል። ደስታሽ ፍጹም ይሁን በኢየሱስ ስም። በእግዚአብሔር ቤት ስር ሰደሽ የምትቆሚበትን ጥበብ ትቀበያለሽ። ማስተዋልሽ፣ ጥበብሽ በእግዚአብሔር እውቀትና ክብር ይመሰረተ። በክርስቶስ ላይ ቆመሽ አይንሽ ክርስቶስ ላይ ሆኖ ለሚመጣው ሙሽራ በኢየሱስ ስም መዘጋጀት ይሆንልሽ። ከእግዚአብሔር መቅደስ መረኩሽ በኢየሱስ ስም ሆነብሽ። አሜን። ያቺ እህትም ሆነ አንቺም እህትሽም አንቺም የምትማሩበትን መስመር ባለችበት ቦታ ምንም የትም ቦታ መንቀሳቀስ ያስፈልጋት አመቺ እንኳን ባይሆን ያለችበት ቦታ ያንቺም ያለሽበት ወይንም ሌሎች መማር የሚፈልጉ ስለምናስተምር በዛ ስልክ ቁጥር ቅድም በተናገርኩት ደውለሽ ፓስተር ሶላንን አገኛት። ተባረኪ። እሺ፣ አሜን፣ አሜን። ጌታ ይመስገን። እሺ፣ ሌላ ምስክርነት ያላችሁ ሰዎች እየደወላችሁ ነበር፣ አላነሳሁም፣ ምክንያቱም ይሄኛውን መጨረስ ስላለብኝ ነው። ኦኬ፣ ሌላም ተደውሏል። ሄሎ፣ ሄሎ። አቤት፣ አቤት። ማን ልበልኬን ነው? ከኢትዮጵያ ነው ጌታ። ከኢትዮጵያ ጌትሽ። እሺ፣ ምንድን ነው የሆነው ጌትሽ ከኢትዮጵያ? አዎ፣ በጣም እኔ ረጅም ሰዓት ነው በቃ የእግዚአብሔር ኃይል በቃ እንደ ነፋስ በቃ የእግዚአብሔር ኃይል በጣም በጣም ጀርባዬ በጣም እና አንደበት ቃላት እስከማጣ ለረዥም ሰዓት ነው እንደ ዲዳ የሆንኩት። በቃ ብብብብ ብቻ ነበር ብለው ነው። ፍጹም እረፍት፣ ፍጹም ሰላም፣ ፍጹም ደስታ ነው የተሰማኝ በጣም በውስጤ እና እኔ የምሰጣችሁ ሰላም ዓለም እንደማይሰጣችሁ አይደለም። እኔ የምሰጣችሁ ሰላም የሚለው እሱ ወደ ውስጤ የመጣ በጣም በቅም ነገር ነው። ለእርማት ነው እንደዚህ ሆንኩት ለረዥም ደቂቃ የሚገርም ነው። በጌታ በኢየሱስ ይህን በጣም ነው። እሺ፣ ጓይድ ጓይድ ቀጥል። የእግዚአብሔር ኃይል በጣም ነው በጣም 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 ማለት ከምነግር በላይ ነው። በላይ ላይ ነው በጣም ደግሞ መጀመሪያ አባ በተለመደው አይደለም ዛሬ ታንጀብ ሊሆነ በተለየ መልኩ ብዬ ነው እና በጣም በሚገርም ሁኔታ ነው በእውነት በጣም በቃ አሜን። ደስ ብሎኛል። ጌታ ይክበር። በዚህ በላይህ ላይ ባለ በመንፈስ ቅዱስ እሱን ሴንስ እንድታደርገው በተደረክበት አሰራር ከራስ አልፈ ለሌሎች ወደምትሆንበት ትሻገር ዘንድ በሩን ከፈትኩት። በኢየሱስ ስም ሆነብህ። አሁን ይኸውልህ፣ እስከ ዛሬ ብዙ ምልክቶች እያየህ ነው እያየህ ነው እያየህ ነው እያየህ ነው። አሁን ግን ወደ ሌላው ይሻገር። አሁን በአንተ በኩል ወደ ሌላው ደግሞ ይሻገር። በኢየሱስ ስም ሆነብህ። ተባረክ ወንድሜ፣ ተባረክ። አሜን፣ አሜን። ጌታ ይመስገን። እሺ፣ ሌላ ምስክርነት ላላችሁ ለሁለት ሰዎች ብቻ እድል እሰጣለሁ። ለምንድን ነው እንደዚህ ረዥም ሰዓት ቅዳሜ ከእናንተ ጋር የምቆየው? ብዙዎቻችሁ ይህንን እድል እንድትጠቀሙ ይህንን ጊዜ እንድትጠቀሙ በማሰብ እንደ ሰው በስጋ ሰውነት የሚደክም ይመስላል። አዎ፣ ግን የጸጋው ክብር ግን እያለፈ ነው እየሰራ ያለው። በምልክት ያያችሁ ሰዎች ተብሎ እያያችሁ ነው አይደል? ይኸው ተመልከቱ። እያዛጋ ያስለቀሰ በሳቅ ደግሞ በሳቅ የተሞሉ ብዙዎች ናቸው። ሳቅ በሳቅ እየሆኑ ያሉ ጌታ ይመስገን።
ሌላው ደግሞ ዘይት ከእጃችሁ ይወጣል የተባለ፣ እሳት አውሎ ንፋስ ያልፋል አልተባለ ተብሎ አልነበር ቅድም እኮ? ግን ቃሉ ባለቤት መገለጥ አለበት። ለዚህ እኮ ነው ቃሉ ባለቤት አለው ምላችሁ። ደስ ብሎኛል፣ ጌታ ይመስገን። የዚህ የጁላይ ወር አጠቃላይ እሺ፣ ለመጨረሻ ለአንድ ሰው ብቻ እድል እሰጣለሁ፣ ምስክርነት ላለው ሰው የጁላይ ወር አጠቃላይ የነበረውን ፓኬጅ መልእክታችሁንና እንዲሆን ጌታ የፈለገውን ነገር ዛሬ እኔ ጨርሻለሁ። ጌታ አስተላልፍ ያለኝን ጨርሻለሁ። በእኔ በኩል ሳምንት የምንገናኘው በኦገስት ወር አዋጅ ነው። ሃሌሉያ። የኦገስቱ ደግሞ ማለት ነው ከዚህኛው ከጁላይ ወር ደግሞ በቃ የተለየ ነው። ጌታ ይመስገን። ታስታውሳላችሁ አይደለ? ጁን ወር ላይ እግዚአብሔር ስለ ታምራቱ የምታመሰግኑበት የምትናገሩበት ጊዜ ነው ብሎ ምስጋና በምስጋና ሆነ። ጁላይ ወር ላይ ደግሞ ይኸው እስካሁኑ ሰዓት ረዥሙ ሰዓት እየተመሰከረ ነበር። ኢንስታንት ሚራክል ምንድነው? ታምራቱ ላይ ሳይሆን ታምር አድራጊው ላይ መደገፍ መታመን ይሆንላችኋል በሚለው ነው። ዛሬ ሙሉ በጀታችሁን ጨርሼ ሰጥቻለሁ። ጌታ ያለኝን ሁሉ አስረክቤያለሁ። አንዳች ከሚጠቅማችሁ አላስቀረውባችሁም እንዳለ ጳውሎስ፣ አንዳች ከሚጠቅምባችሁ አላስቀረውባችሁም ተናግሬያለሁ። የተናገርኩትንም የእሱን ቃል ራሱ ጌታ በድንቅ በተአምራ በክብር በተገለጠው ኃይል አጽንቷል። እግዚአብሔርን አከብራለሁ፣ ጌታን እባርካለሁ። ባላችሁበት ስፍራ በእልልታችሁ ባላችሁበት ስፍራ በእልልታችሁ ጌታን እንድትባርኩ ጠይቃችኋል። ባላችሁበት ስፍራ ማለት ነው። ዛሬ ለመጀመሪያ እንኳን እዚህ የገቡ ሰዎች እዚህ ሚዲያ ላይ እንዴት መልካም እንደሆነላቸው እያያችሁ ጌታ ዘመናችሁን ይባርክ። በጣም ወዳችኋለሁ። ቴሌኮንፈረንሳችን ማክሰኞ ይቀጥላል። ማክሰኞ ድንቅ ጊዜ አለ። ማክሰኞ ድንቅ ጊዜ አለ። 857-444-6464 ላይ በመደወል ያላችሁበት ቦታ በኢንተርኔት ኤክስፕሎረር ተጠቀሙ። በኢንተርኔት ኤክስፕሎረር በዛ ካልተጠቀማችሁ በጎግል ክሮም ከተጠቀማችሁ ትንሽ ኢንተራፕት ያደርጋችኋል። እሱን አውቀናልና ፊገራውት አድርገነዋል። ስለዚህ ኢንተርኔት ኤክስፕሎረር ተጠቀሙ። እሺ፣ እንትን ስትገቡ ማለት አዎ፣ ምስክርነት አለ። እሺ፣ ቴንክ ዩ ፓስተር። እሺ፣ ምስክርነት ያለው ሰው አለ። ማን ልበል? ከየት ነው እህቴ? ኦኬ። አሁን ፓስተር ሶላንጋ ደውለሽ የነበር ሽት ስልኩን ሰታ የነበር አጋጣሚ ተቋርጧል ይመስለኛል። ደውይ 6420 መጨረሻው 6420 6420 ደውይ። በጣም የሚገርም ነው። በጣም ብዙ ሰዎች ከእጃቸው ዘይት ወጣ። ሰማችኋቸው አይደለም? ብዙ ሰዎች ከእጃቸው ዘይት ሃሌሉያ። ኦኬ፣ እሺ እህቴ 6420 መጨረሻው እየጠበቁሽ ነው። ኦኬ፣ አሁን ደውላለች። እሺ፣ ሄሎ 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 ሄሎ። ማን ልበል? ከየት ነው? ድምፅሽን ከፍ አድርጊው። ይሰማል? አሜን። ማን ልበል? ከየት ነው? ተቋረጠባት። ምናልባት ኔትወርክ ሊሆን ይችላል። አይ ቲንክ ኤዥያ ውስጥ ያለ ቁጥር ነው፣ ከኤዥያ ነው። ኦኬ 6420 የደወልሽልን እህት ምናልባት ኔትወርክ ሊሆን ይችላል ብዬ አስባለሁ። ተቋርጦብሻል ደግሞ ግን ደግሜ ከእንደገና እድል እሰጥሻለሁ። ለአንድ ጊዜ ሰዓታችን ስለሄደ አንድ ጊዜ እሰጥሻለሁ እድል። ደውል፣ ደግመሽ ደውል። ኦኬ ደግማ ደውላለች።
ሄሎ። አቤት። አሁን ድምፅሽ ይሰማል። ሰላምሽ ይብዛ። ማን ልበል? ኬን ነው። እኔ ምደውለው ከዱባይ ነው። ሚሚ እባላለሁ። እሺ ሚሚ፣ ምንድን ነው የሆነው ነገር? የሆናልኝ ነገር ከሁለት ሳምንት በፊት እንዲህ ቅዳሜ ፕሮግራም ነበር እና እየተጸለየ ነበረ። እሺ። ማንኛውም በሰውነታችሁ ላይ ያለ እብጠት አሁን በቃ ቀልጦ በማታውቁት ሁኔታ ይጠፋል እና አሜን ብላችሁ በመስማማት ተቀበሉት ስትል እኔ በስራ ላይ ሆኜ በፎን ነበር እንደውም እየሰማሁ የነበረው እና ወዲያው ነበር ያንን ነገር አሜን ብዬ የተቀበልኩት። ፎቶ ልኬልሃለሁ። አዎ ልከሽልኛል። አዎ። እና ምንም እንዲህ አፍ እንኳን ሊፈርጥ የሚችል አይነት ነገር አይደለም። ዝም ብሎ ያበጠ ነገር ነው። በጣም ሰግቼ ነበር ከ3 ዓመት ምናምን በፊት እንዲህ ቅንድቤ አካባቢ እንደ አይነት ነገር ወጥቶ በኦፕራሲዮን ነበር የተወገደው እና በጣም ሰግቼ ነበር ላይም ስላለሁኝ ግን ያንን ጸሎት አሜን ብዬ ተቀብዬው መቼ እንደጠፋ አላቅም፣ እንዴት እንደጠፋ አላቅም። እና እግዚአብሔር መልካም ነገርን በህይወቴ ላይ ያደርገውልኛል። በዚህ ያላችሁ ቅዱሳን የእግዚአብሔር ህልውና በዚህ ያለና እግዚአብሔርን ባርኩልኝ። ማለት በቃ በእምነት ወደ ፊቱ እንድቀርብ እግዚአብሔር በስራ ላይ እንደሆነ ሁልጊዜም ከኛ ጋር መገኘቱን ያየሁበት ነው እና እንደ ቀልድ እንደ ዋዛ አንየው። በምናገኘው አጋጣሚ ሁሉ ፕሮግራሙን እንድንካፈል ነው እግዚአብሔር ለእኔ መልካም ነገር ያደረገልኝ። በጣም ሰግቼ ነበር እና እንዴት እንደጠፋሁም አላውቅም። እኔም ገርሞኛል አስደንቆኛል። እና የእግዚአብሔር ስም ይባረክ። እናንተም ተባረኩልኝ። ግን ለቅዱሳን የማስተላልፈው መልእክት በቃ እግዚአብሔር በስራ ነው እና በምናገኘው አጋጣሚ ሁሉ እግዚአብሔርን ስንፈልገው ሁልጊዜም እግዚአብሔር ከኛ ጋር ነው እና በቃ እግዚአብሔር አባትም ከአባትም በላይ የሆነ አምላክነት ሆናችኋለሁ። ጊዜያችንን እንጠቀምበት። ይሄ ነው መልክቴ እና በቃ ተባረኪ። ፎቶን ያው እንደላኩልህ ማየት ቢችሉ ደስ ይለኛል። ምናልባት አሁን ደስተኛ በዛኛው በእኔ ስልክ በትኦቱ ስለሆነ የላክሽው አሁን በዚህ በፓስተር ስልክ ከላክሽልኝ እንደግመሽ ያንኑ ፎቶ አሁን አሳያቸዋለሁ። አንቺ ስትወጪ አሳያቸዋለሁ። ተባረኪ። ዘመንሽ ይባረክ። አሜን አሜን። እሺ አሁን እጸልይልሻለሁ። ፎቶሽን ላሳያቸውና እንዲያዩት ማለት ነው የነበረውን ነገር። ቅድም እንደውም ስናገር ነበር ረስቼው ነው እንጂ ላሳያቸው ምስክርነትሽን ነበርና አሁን ላኪልኝና ለእነሱ አሳያቸዋለሁ። እዛው ሚዲያ ላይ ጠብቂኝ። እጸልያለሁ ለአንቺ። ተባረክ። እሺ ኦኬ። እሺ ለዛሬ እንግዲህ ምስክርነት ይብቃል፣ ለዛሬ ይብቃል። ይሄ መጨረሻ ይሁን። በሚቀጥለው ቅዳሜ እንትን ትላላችሁ። ጌታ ይመስገን። አሁን ትልክልኛለች፣ እሱን አሳያችኋለሁ። እስከ ትልክልኝ ማስታወቂያ እናገራለሁ። ክብር ለኢየሱስ ይሁን። በተለይ ስጋ ሰውነታቸው ላይ ብጡ ምንድነው ማድያት ሊሆን ይችላል፣ ሌላ አላስፈላጊ ህብጠቶች ሊሆን ይችላል። ብዙ ነገር የነበረባቸው ለምጽ ጭምር ብዙ ሰዎች እየተፈወሱ ነው ያሉት። እግዚአብሔር ይመስገን። እንግዲህ ተመልከቱ። አሁን ቆይ ልከዋለች፣ ዳውንሎድ ላድርገው። የሚገርም ተመልከቱ፣ ተመልከቱ። ይታያቸዋል አይደለ ህብጠቱ ይታያቸዋል። እስቲ ቅዱሳን ይሁ ጉንጯ ላይ ይታያቸዋል የነበረው እብጠት። የሚፈነዳ አይደለ ምን አይደለ፣ በቃ ዝም ብሎ እንደዚህ ነበረ አብጦ የነበረው። ይታያቸዋል። ኦኬ ዙም አደርገዋለሁ። እሺ ዙም አደርገዋለሁ። ይታያችኋል ሰውነቷ ላይ ያለው እብጠት፣ ፊቷ ይታያችኋል። እንደዚህ ነበር የነበረው። እንደዚህ ነበር የነበረው። ኦኬ አሁን የተፈወሰውን እዩት።
ተመልከቱ፣ አሁን ያለው ፊቷ ይሄ ነው። አሁን ያለው ፊቷ ይሄ ነው። ይሄ በሰማያዊ ክብር የተቀየረ በመንፈስ ቅዱስ ክብር የተቀየረ ፊት ነው። ይታያችኋል። ይሄ ሜካፕ ራሱ የሚያመጣው አይደለም። ይሄ በሜካፕ አይደለም፣ በመለኮታዊ አሰራር። ተመልከቱ ፊቷን። ተመልከቱ ፊቷን። ኢየሱስ ጌታ። እንግዲህ እንደዚህ ከነበረ ፊት እንደዚህ ከነበረ ፊት እንደዚህ ከነበረ ፊት ወደዚህ ፊት መቀየር ይችላል። ጌታ እንደዚህ ነው። ዛሬ ድንገት ሰውነታችሁ ላይ ኬዝ ያለባችሁ ሰዎች ትኖሩ ይሆን? እዚሁ ሚዲያ ላይ እኮ ነው፣ ምንም በአካል አንተዋወቅም። እግዚአብሔር ድንቅ ነው። ከስትንፋሳችሁ ይልቅ ቅርብ ነው። እናንተ ጋር አለ። ከጣሊያን እየተደወለ ነው። ላንስ አላቸው። እሺ፣ ሄሎ። ሰላም። እሺ፣ ብዛ ማለ በልኬን ነው። ፋሲካ እባላለሁ። እዚህ እያገለገልክ ነው? አዎ። ማለ በል ፋሲካ አልሽኝ። ፋሲካ ምንድን ነው የሆነው? ፋሲካ እኔ የሆነልኝ እጀ ዘይት ነው። ታጠብኩ በሳሙና መልሼ ታጠብኩ። ምንድን ነው ሙቀት ስላለ ፊት አልኩና ታጠብኩ። አሁንም መልሶ ዘይት ሆኗል። እሺ፣ እንደውም ለባለቤቴ ታሳየው ቆየሁና። እሺ፣ ልመሰክር ፈልጌ ነው። ብዙ ጊዜ እኔ መስክር ያላቅም። በቤት ውስጥ በጓዳ ውስጥ ነው። በቃ ስራ የከባድ ነው። ምግብ ቤት ነው። በዛ ውስጥ እኔ ቸርች በቃ እንደዚህ እንትን ውስጥ እየገባው ነው። በቃ እግዚአብሔርን በጣም ብዙ ያወቅኩት ብዙ የተነገረልኝ ብዙ አሁን ለሌሎች ሁሉ እየጸለይ ብዙ ይሆናል። እግዚአብሔር ይመስገን። በጓዳ ነው ያለሁት እና ከታተልሃለሁ። ይሄ ነገር ሆኖልኛል። እግዚአብሔር ይመስገን። እባክሽን እህቴ እንትን ፎቶ አንስተሽው በቫይበር ላኪልኝ። እሺ፣ ለእኔ አሁን ዘይት የሚወጣበትን እጅሽን ባልሽ እንዳሳየሽው አጥበሽው ከእንደገና በሳሙና ከእንደገና እየወጣ ነው ያለው እና እሱን ፎቶ አንስተሽ ላኪልኝ። አሁን ግን እጸልይልሻለሁ በጌታ በኢየሱስ ስም። ግን ምኑ ጋ ነው ማንተን ወይ እናንተ ዋትሳፕ እኔ ጋ ምትገቡ ከሆነ? እሺ፣ ቆይ ስልክሽ እንዲሁ በቃ አይቼዋለሁኝ። መጨረሻው 43 የእጅ ስልክ ነው። ይሄ ስልክ የእጅ ነው፣ ሌላ የምትገለገልበት ስልክ ሌላ ነው። ኦኬ፣ ኦኬ። የእኛን ስልክ ቁጥር አሁን የምትደውይበትን ያዥና በኖርማል በምትገለገይበት ስልክ ፎቶ ታነሽና እጅሽን፣ ከዛ በኋላ በዛ ስልክ ወይ በቫይበር ወይ በዋትሳፕ ትልኪልናለሽ። አሁን ገብቶኛል፣ በምን እየደወልሽ እንዳለሽ ገብቶኝ። ተባረክ። አሁን እጸልይልሻለሁ። አሁን ፋደር ኢን ዘ ኔም ኦፍ ጂሰስ፣ እንግዳ ነገር አዲስ ነገር በህይወቷ በኑሯ በትዳሯ በመንገዷ በሩጫዋ ላይ ልታደርግ ምስክር ልታደርጋት ስለነካት በዚህ የዘይት ክብር በእጇ ስለመጣ አመሰግናል። ይኸውልሽ እህቴ ስሚኝ፣ ከዚህ ቀን ጀምሮ የተባረክሽበት ብሩክነትሽ በሙላት መገለጥ ይጀምራል። የትኛውም አይነት ነገርሽ ስር መስደድ ይጀምራል። የትኛውም ሙቀት በጨለማ ዓለም የሚነሳ ንፋስ በኢየሱስ ስም አያገኝሽ። በእግዚአብሔር ብርሃን ፍሬሽ እየጨመረ ይሄዳል። በክርስቶስ ሰላም ተጠብቀሽ ዘመንሽን ትጨርሻለሽ። በልዑል ጥላ በክርስቶስ ኢየሱስ ትጠቀለያለሽ። በኢየሱስ ስም ይሄ ሆነብሽ፣ አሜን። ተባረኪ እህቴ፣ ዘመንሽ ይለምልም። በቃ በዛኛው ስልክ በምትጠቀሚበት ስልክ አንስተሽ ትልኪልናለሽ። እሺ፣ ተባረኪ፣ አሜን። ኦኬ፣ ለእህታችን ፊትሽ ለተፈወሰ እህት አሁን እጸልያለሁ። ባለሽበት ስፍራ ቀኝ እጅሽን አንሺ በኢየሱስ ክርስቶስ ስም። በታመነ ቤት እግዚአብሔር ይባርክሽ። ዘመንሽ ሁሉ
በክርስቶስ ኢየሱስ ደም በነጻሽበት ኃይልና የደሙ ክብር ጩኸት ልክ መመላለስ ይሆንልሽ። እግዚአብሔር እንደ ብድራት እጅሽ ላይ የሚያመጣቸው ነገሮች አሉ። እህቴ ስሚኝ፣ ፊትሽ አሁን ተፈውሶ ምስክርነትሽን የመሰከርሽና ያሳየው እህት አይ ቲንክ ሚሚ ስምሽ ካረሳ ሚሚ፣ በጌታ በኢየሱስ እግዚአብሔር በጣም ይገርማል። አንቺ ለእኔ ሳትይ ከአንቺ አልፈሽ ለሌላው ሰው እንዴት ነው ሻማ እየበራ ነው ግን እየቀለጠ ነው ማለት ነው። እና እህቴ ምሚ ስሚ፣ ያንቺንም ላይፍ ሆሊ ስፒሪት አሁን የሚያሳየኝ እንደዛ ነው። አንቺ ብዙ እየተጎዳሽ የተሸከምሻቸው ኃላፊነቶችን አያለውኝ በብዙ በቃ ሁሉ ከአንቺ አንጻር ሳይሆን ሁላ የምታስብ ሙሉ ለሙሉ ከአንቺ ውጭ ስለሆነ ቤተሰብ ነው የምታስብ። አሁን ግን ጌታ ወደ ጴጥሮስ ዞር ብሎ መረብህን ጣል ባለው ጊዜ ጥሎ እነዛን ሁሉ አሳዎች እንደሰበሰበ አሁን ዞር ብሏል ጌታ። በአንቺ ጉዳይ ላይ እንዲገባሽ ነው ይሄንን እየነገርኩሽ ያለሁት። ዞር የሚለውን ማለት ከዚህ ቀን ጀምሮ በኢየሱስም ነገርሽ በእግዚአብሔር ክብር የተዋበ ይሆናል። እግዚአብሔር ያሳርፍሻል። በልብሽ ያልሽው የጠየቅሽውን ጥያቄ ሁሉ ጌታ በክብር እያንዳንዱ የረሳሽውን ሁሉ አንቺ ጠይቀሽው ግን የረሳሽው አለ አይደል? ብዙ ነገር ብለሽው ጌታ የረሳሽው ሁሉ አንድ በአንድ አንድ ሳይቀር እየተፈጸመ ለጌታ ክብር ትመሰክሪያለሽ። እግዚአብሔር በታመነ ቤት በደስታው ክብር በሞገሱ ስልጣን በተለቀቀ ሕይወት በክብሩ ብርሃን በላይሽ ይገለጣል። እነግርሻለሁ ልክ አካላዊ ፊትሽ ልክ እንደዚህ እንደጠራ በመንፈሳዊ ህይወት ጌታ የሚፈልጋት ያቺ ሙሽሪት ያለፊት መጨማደድ የሆነችውን ያቺን መልክ ያቺን ውበት መንፈስ ቅዱስ ሊያመጣ በሚሰራበት ክብር ውስጥ መሰራት ለንጥቀት ለመሄድ ጠቅልሎ ይህንን ክብር ለመኖር ወደምንገባበት ስርዓት በኢየሱስ በፍጹም ብሌምለስ ወደምትሆኝበት ክብር የሚመራ የሚኩል የእግዚአብሔር የጥበብን የወቀን ደጅ በላይሽ ተከፈተ። ኢን ጂሰስ ማይቲ ኔም ጌታ በአንቺ አልፎ በብዙ እህቶችና ወንድሞች ህይወት ውስጥ ባለሽበት ስፍራና ካለሽበት ሀገር ውጪ የሚሰራብሽ እህት ነሽ። አንቺ እህት በደወልሽው በፓስተር ሶላን ስልክ ደውለሽ እስኬጁል አስይዘሽ ትምህርት ውስጥ ግቢ። ላስተምርም ስገባ በእስኬጁላችሁ መሰረት ልባርክም ስገባ እዛ ላገኝሽ እፈልጋለሁ። ተባረኪ፣ ብሩክ ነሽ። ኦኬ፣ የዛሬው ምስክርነት በቃ በዚህ ይበቃል። እሺ፣ በሚቀጥለው ደግሞ እንቀጥላለን ምስክርነቱን። በቃ እግዚአብሔር በስራ እንዳለ እንደ ቃሉ እንደሆነ አይታችኋል። እኔ በሰዓት እዚህ ጋር ቆማለሁ፣ ገደባለሁ። በሰዓት የማይገደብ የማይቆም ጌታ ግን አለ። ይሄ ሳምንት እሺ እባክህ ልመስክር እያሉ ነው። 9408 ፕሊስ፣ በቃ አሁን መውጣት አለብኝ። በቃ ሳምንት መስክሩ፣ ያዙት፣ ግድ የላችሁም ያዙትና ሳምንት ትመሰክራላችሁ። ከዛ መልእክታችሁን እናገራለሁ። እንደውም በአዲሱ ወር አዋጅ ጨምሬ ነው መጸልይላችሁ። ስለዚህ የሳምንት ፕሮግራማችን የኦገስት ወር ካነሳሁት ላዳላ ነው የሚሆነው። ስለዚህ አላነሳው ብዙ ስልክ እየተደወለ ኦኬ። ስለዚህ ምንድን ነው የሚሆነው? ሳምንት 11 AM ላይ እንገናኛለን። የዚህ የኦገስትን ወር ሙሉ በጀታችንን ደግሞ እንሰማለን። ጌታ በዚህ ኦገስት ወር ምን እንደሚያደርግ በእኛ ህይወት እነግራችኋለሁ። አዲስ የጌታ በኢየሱስም ዘመንሽ ይለምልም፣ መልካም ይሆንልሽ። የመጣው ቃል ሁሉ በላይሽ ይፈጸም። አዲስ መጨረሻው ጌታ የሚል ተባረክ። ሶ ምስክርነት ያላችሁ ሰብስባችሁ የፊታችን ቅዳሜ 11 AM ላይ እንገናኛለን። ማክሰኞ ግን አገኛችኋል። ማክሰኞ የጸሎት መስመር አለ 857-444-6464 በሚለው ላይ ገብታችሁ ተገልገሉ፣ ግቡ፣ እዛ እናገኛችኋል። ሌላው ምንድን ነው አፖስቦ ሚኒስትሪስ የሚለውን ይህንን ፔጅ አፖስቦን
አፖስትል ቦርን የሚለውን ይህንን የፌስቡክ ፔጅ እባክ ካልመሰከርን እያሉ ቴክስት ያደረጉልኝ። አፖስትል ቦርን የሚለውን ይህንን ፔጅ ላይክ ፎሎ በማድረግ ሌሎችም ሼር በማድረግ እንዲካፈሉ አድርጉ። ሌላው አፖስትል ቦርን ሚኒስትሪስ የሚል ዩቲዩብ አለ። ዩቲዩቡን ገብታችሁ ሰብስክራይብ አድርጉት፣ የደውሉ ምልክት ተጫኑ። ላስት ኔም ጂሰስ ሞኒራ ጂሰስ ላስት ኔም። በጌታ በኢየሱስ ስም የመጣው ቃል ሁሉ በላይሽ ላይ ይፈጸም። ኢን ጂሰስ ማይት ነ ወንድም ከሆንክ ይሆንብ። እግዚአብሔር ይመስገን። ሶ አሁን ጌታን ለማታውቁ አዲስ ፍጥረት እንድትሆኑ ዳግም በመወለድ የሚገኘውን የዘላለም ሕይወት በክርስቶስ ኢየሱስ ያንን እንድታገኙ አሁን እንደ ግል አገረኛ አድርጋችሁ እንድትቀበሉ እድል እሰጣል። ስለዚህ እናንተ ሰዎች እሺ፣ አይቻለሁ፣ ምስክርነት ያላችሁ አይቻለሁ፣ ከካናዳ ከእንደገና ደግሞ ያ በድጋም ሌላም ስልክ አይቻለሁኝ። እናንተ ፕሊስ በሚቀጥለው እንድትመሰክሩ ይሁን። አሁን ለአዳዲስ ሰዎች ጌታን መቀበል ለሚፈልጉ እጸልያለሁ። ጌታን መቀበል ለሚፈልጉ አንድ ቁጥር ቶሎ ቶሎ አንድ ቁጥር ቶሎ በሉ። አንድ ቁጥር ቶሎ ቶሎ ተጫኑ። አንድ ቁጥር ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ አንድ ቁጥር ፕሊስ፣ አንድ ቁጥር። ከእንደገና ተይዛችሁ መማር ለምፈልጉ ሁሉ 571-241-4812 ላይ ደውላችሁ ፓስተር ሶላንን አገኟት። ኦኬ፣ ጌታን መቀበል ለምፈልጉ አንድ ቁጥር። ዘር ነው የምቀየሩት፣ አምላክ ነው የምቀየሩት፣ ህይወት ነው የምቀየሩት፣ ዓለም ነው የምቀየሩት፣ በረከት ነው የምቀየሩት እንጂ ዲኖሚኔሽን አይደለም የምትቀየሩት። ከኦርቶዶክስ ወደ ፕሮቴስታንት እንደዚህ አይነት አሰራር አይደለም። እሺ፣ ደመቀች አንድ ቁጥር አይቻለሁ። እግዚአብሔር ይመስገን፣ አንድ ቁጥር አይቻለሁ። አንድ ሰው ኦ አንቺ እህት ዛሬ በኢየሱስ ለዚህ ሁሉ ህዝብ የመጣ መልእክት በላይሽ ላይ ህያው ይሆናል። እስካሁን ከሆነ ይልቅ ታላቅ ደስታ ደግሞ የእህታችን ጌታ መቀበል ነው። አንድ ቁጥር የተጫናችሁ ሰዎች ቶሎ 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 ቶሎ፣ ጊዜው አሁን ነው። ሃይማኖት አይደለም የምትቀይሩት፣ የምትቀይሩት አምላክ ነው፣ ዘር ነው። ከሚጠፋ ዘር ወደማይጠፋ ዘር፣ ከሰይጣን ባርነት ወደሚደነቅ ብርሃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ምህረት ካላገኛችሁበት ወደ ምህረት ምህረት በየነ ሁለት ሰው አይቻለሁ። እግዚአብሔር ዘመናችሁን ይባርክ። ለእናንተ በጣም ዛሬ ስፔሻል ጸሎት በእግዚአብሔር ልጅ ስም እጸልያለሁ። ምክንያቱም በሰማይ ታላቅ ደስታ ነው ስለ እናንተ። እስካሁን ከሆነው ይልቅ ታላቅ ደስታ ይሄ ነው፣ የእናንተ ጌታ መቀበል፣ ወደ ፍቅሩ ልጅ መንግስት መምጣት። በሌላው ደስታ አላለኝም አይደለም፣ ሜን ፖይንቱ ይሄ ነው። ሜን ፖይንቱ ይሄ ኦኬ። ሌላ ዌልካም፣ ኑ ኑ፣ አትፍሩ። የመዳን ቀን ዛሬ ነው። ሃይማኖት አይደለም የምትቀይሩት፣ ሃይማኖት አይደለም የምትቀይሩት፣ ህይወት ነው የምትቀይሩት፣ ህይወት ነው የምትቀይሩት፣ ዓለም ነው የምትቀይሩት። ከሚጠፋው ወደማይጠፋው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የምትመጡት። ፕሊስ አንዳንድ ቁጥር ለእናንተ እድል እሰጣለሁ። ፕሊስ ሁለት ሰው አይቻለሁ፣ ሁለት ሰው አይቻለሁ። ሌሎችም ካላችሁ ፕሊስ ጸልዩ። አሁን በእምነት ከኔ ጋር እናንተ ሁለታችሁ ጌታን እቀበላለሁ ብላችሁ አንድ ቁጥር የተጫናችሁ በእምነት እኔ የምለውን በሉ። እሺ፣ እግዚአብሔር መልካም ከኔ ጋር በሉት። እግዚአብሔር ሆይ በጌታ በኢየሱስ ስም አመሰግናል። ዛሬ በፍቃድ አንተን ክርስቶስ ኢየሱስ እንደሆንክ አንተ ኢየሱስ ክርስቶስ እንደሆንክ በእምነት በልቤ ላይ በፍቃዴ አነገስኩ። ከኔ ጋር በሉት፣ ዓለምን፣ ሰይጣን፣ ክፉን፣ ራሴን ጭምር በፊትህ ጌታ ኢየሱስ ሆይ እክዳል። አንተን ግን የሕይወቴ አዳኝ፣ ጌታ፣ ንጉሥ፣ አባት፣ መሪ አረጌ ሾምኩ። ኃጢአቴን ሁሉ ይቅር ስላልክ በደምህ በትንሣኤ ክብር አዲስ ፍጥረት ያንተ ልጅ አድርገህ ስለወለድከኝ
አመሰግናለሁ በኢየሱስ ክርስቶስ ስም አሜን። እኔ ለእናንተ ጸልያለሁ አሁን እናንተ አሜን ትላላችሁ። በዩቲዩብ ላይ ምን ሰምታችሁ የምትሉ በቀጥታ ፌስቡክ ላይ በእምነት ካላችሁት ይሄ ነገር በላያችሁ ሆና ለሁላችሁ ጸልያለሁ። በተለይ ጌታ ለተቀበላችሁ ከዚህ ቀን ጀምሮ በክርስቶስ የተባረካችሁ በበረከት በላያችሁ ይገለጥ። በወንዝም ዳር ስሩን እንደሚዘረጋ እንደሚል ነገራችሁ ሁሉ እየሰፋ ወደሚሄድበት የእግዚአብሔር ክብርና እጅ በላያችሁ እንዳለ የሚታወቅበት ነገር ውስጥ ግቡ። ሙቀት ሲመጣ እንደማይፈራ የሚለው ቃል ይፈጸምባችሁ። ቅጠሉም እንደሚለመልም የሚለው ተስፋችሁ ከዚህ ቀን ጀምሮ ክርስቶስ በሆነበት ለምልሙ። በድርቅ ዓመት እንደማይሰጋ እንደሚል ምንም ነገር ለእናንተ ስጋት አይሆን፣ በመለኮት ክብር መተማመን ይሆንላችሁ። ፍሬውም እንደማያቋርጥ እንደሚል የፍሬ ሰው ሁኑ። በነገር ሁሉ በፍሬ ታወቁ፣ በፍሬ ተገለጡ። በኢየሱስም ባረኳቸው። የሌለ የምትሉት ነገር አሁን ላይ ወደ እናንተ ይምጣ። አምላካችሁ እግዚአብሔር ባለጠጋ መሆኑን ማየት ይሆንላችሁ። በክርስቶስ ኢየሱስ ሰላማችሁ የበዛ ይሁን። ከዚህ ቀን ጀምሮ ጣፋጭ እንቅልፍ ይሆንላችሁ። በመለኮት ጥራ በእራዩ በክርስቶስ መኖር ስር መስገድ መመላለስ ይሆንላችሁ። በዘር በቤተሰብ በደም በተለያየ ኪዳን ወደ እናንተ የተሻገረ የጨለማ አሰራር አሁን ይለያችሁ፣ አዛግቶ ይለያችሁ። In the name of Jesus. በዚህ በጁላይ ወር የተነገረ የመለኮት ፕሮግራም ሁሉ አንድ ሳይቀር በላያችሁ ይፈጸም። በኢየሱስም ብዬ ባረኳችሁ። አሜን። ጌታ ይመስገን። እናንተ ጌታን የተቀበላችሁ ሁለታችሁ ፕሊስ ፓስተር ሶላን እዚህ ስልክ ቁጥሯን ጽፋላችኋለች፣ እኔም ደግሜ ነግራችኋለሁ። 571-241-4812 ላይ ሜሴጅ ቴክስት አድርጓት፣ መጨረሻ ታገኛችኋለች። እንደውልላችኋለን። ክላስ እንይዝላችሁና ትማራላችሁ። ሁላችሁንም ወዳችኋለሁ። ማክሰኞ 6 ፒኤም በኢስተርን ታይም አገኛችኋለሁ። የዛሬ ሳምንት ደግሞ በዛኛው ስልክ አገኛችኋለሁ ማለት ነው። በጣም ይቅርታ፣ ከሎስ አንጀለስ የሚደውል ካሊፎርኒያ፣ አሁን ጨርሻለሁኝ። ፕሊስ ከትልቅ ይቅርታ ጋር የሚቀጥለው ቅዳሜ ምስክርነት ያላችሁ ፕሊስ ቅዳሜ። አሁን አንዱን አንስቼ አንዱን ከተው አዳላለሁ። እንደዛ እንዳይሆንብኝ ነው ያቆምኩት ያላነሳውላችሁ። ቅዳሜ ግን እንድትመሰክሩ እድል እሰጣለሁ። ተባረኩ። ይህንን አገልግሎት ከዚህ በላይ እንዲሰፋ ለምትፈልጉ የእግዚአብሔር መንግስት ስራው ብዙ ነው ወገኖቼ፣ እና እንዲሰራ ብዙ እኛ ሰዎችን ነው መድረስ የምንፈልግ። ህንፃ ማቆም አይደለም የምንፈልገው፣ ሰዎቹን የእግዚአብሔር ፕሮግራም ሰው ነው እና እኛ ምንም የምናቆመው ህንፃ የለም። እስቲ ህንፃ ልናሰራ ነው አዋጡ፣ ምንም እንደዛ አይነት ነገር የለም። የእኛ ህንፃ ሰዎች እናንተ ናችሁ። እናንተ አረብ ሀገር ያላችሁ፣ ኤዥያ አፍሪካ ያላችሁ፣ ኖርዝ አሜሪካ ሳውዝ አሜሪካ ያላችሁ፣ ኢሮፕ ያላችሁ፣ ኤዥያ ያላችሁ፣ አውስትራሊያ ያላችሁ፣ ኢቭን ኢፍ ካላችሁ አንታርክቲካ ያላችሁ፣ በዚህ ሰባቱ ኮንቲኔንት ውስጥ የምትኖሩት ሰዎች ናችሁ። የእኛ የእግዚአብሔር የመለኮት ህንፃዎች እናንተ ናችሁ። ስለዚህ እናንተ ላይ ነው ኢንቨስት ማድረግ እኛ የምንፈልገው። ስለዚህ ፔይፓል አለላችሁ ወይንም ሌሎች የመላኪያ መንገዶች አሉ። ፓስተር ሶላንን አግኝዋል፣ ታሳያችኋለች። ቀላሉ ነገር ፔይፓል አለ። ፔይፓሉ ላይ የቸርች አካውንት ነው፣ በቀጥታ ቸርች ውስጥ ነው የሚገባው። ማስገባት ነው የምፈልጉትን። ስጦታ ከሆነ ስጦታ ብላችሁ ጻፉበት። አስራት የምታወጡ ሰዎች አስራት ብላችሁ ጻፉበት። የፍቅር ስጦታ ለእግዚአብሔር ሰዎች ከሆነ የፍቅር ስጦታ ነው ብላችሁ ጻፉበት። ታይትሉን ማለት ነው፣ ታይትል ላይ ይገባል ቀጥታ። ስለዚህ ያንን ማድረግ ትችላላችሁ። ለጠየቃችሁን ሰዎች ያዘጋጀንላችሁ ፔፓል በጣም ጥሩ እሱ ነው። ሌሎች ግን ይህንን መጠቀም ላልቻላችሁ ግን ኮንታክት አድርጓት ፓስተር ሶላን። ተባረኩ፣ ወዳችኋለሁ። የዛሬ ሳምንት ቅዳሜ የኦገስት ወርን አዋጅ እንጀምራለን። ማክስ ካሊፎርኒያ የምደውሉ 7224 አሁን ማንሳት አልችልም፣ ይቅርታ ሳምንት ብያለሁ። እሺ፣ ተባረኩልኝ፣ ወዳችኋለሁ። ሐሙስ አገኛችኋለሁ 11 AM አርባር ፓስተር ሶላን ትገባለች። የማክሰኞውን ማስታወቂያ ላልሰሙ ሁሉ ንገሯቸው፣ በውስጥ መስመር ሼር አድርጉላቸው። የትኛውም ሀገር ለሆናችሁ መጠቀም ትችላላችሁ። እና ፕሊስ ኮንታክት አድርጉ መካፈል የምፈልጉ ማለት ነው። በጣም ወዳችኋለሁ። በዚህ የገባችሁ የተነገረው ቃል በሙሉ በላያችሁ ላይ 100 እጥፍ ያፍራ። ተከናውኑልኝ። ብሩክ ናችሁ። ባይ